ውድ የቪዲዮ ተከታታዮች ይህ የሲቪል ስሪዲ ሮድ ዲዛይን ቱቶሪያል ነው። ይህ ፓርት ስድስት ነው ማለት ነው። ከዚህ በፊት ኮሪደር እንዴት መፍጠር እንደምንችል አይተን ነበር ፓርት ፋይቭ ላይ። ዛሬ ደግሞ እንዴት አድርገን ሴክሽን ቪው ማየት እንደምንችል ወይም ደግሞ መስራት እንደምንችል እናያለን ማለት ነው። ሴክሽን ቪው ከመስራታችን በፊት ቀድመን ያው ሳምፕል ላይን ማስቀመጥ መቻል አለብን። ይህ ሳምፕል ላይን ብለን የምንጠራው ለምሳሌ የሁለት ኪሎ ሜትር መንገድ የምንሰራ ከሆነ በየሙሉ የሁለት ኪሎ ሜትሩን ሴክሽናል ቪው ለማየት በየስንት ሜትሩ ወይም ደግሞ በየስንት ስቴሽኑ ቆራርጬ ላሳይህ የሚለውን ለመቆራረጥ ሳምፕል ላይን ያስፈልገናል ማለት ነው። እሱን ሳምፕል ላይን ለመስራት በቀላሉ ያው እዚህ ከሆም ታብ ላይ ሳምፕል ላይን እንላለን ማለት ነው። ሳምፕል ላይን እንላለን። ሳምፕል ላይን የሚለውን ክሊክ ስናደርግ ይህ ሳምፕል ላይን መፍጠሪያ ወንደው ትመጣልናለች ማለት ነው። ስለዚህ እሷን ኤዲት እናደርጋለን ማለት ነው። እዚህ ጋር ምን ይላል? ሴሌክት አላይንመንት ይላል። ረጋ ብለን እዚህ አላይንመንታችን መምረጥ መቻል አለብን። ከዚያ ውጭ ደግሞ እዚህ ራይት ክሊክ በማድረግ አላይንመንታችን መምረጥን ኦኬ ማለት እንችላለን ማለት ነው። ይህን ኦኬ ስናደርግ ሳምፕል ላይን መፍጠሪያ ትመጣለች ማለት ነው። እንደምታዩት ስም ስጠኝ ይላል ኤስኤል ኮሌክሽን ዋን አልኩት ማለት ነው። ይህ ግሩፕ የሳምፕል ላይኖች ግሩፕ እንደማለት ነው። ኤስኤል ኮሌክሽን ዋን አልኩት ማለት ነው። ሳምፕል ላይኑ ያው ዲፎልቱን ይወሰድ እዚህ ጋር ይህም አላይመንቱ ዋን ነው። ሳምፕል ላይን ስታይላችን፣ ሴክሽን ኔማችን፣ ሌብል የሚደረግበት ሳምፕል ላይናችን ይህን በራሱ ይቀመጥ። ከዚህ አይነት ኦኬ ያልኩት ማለት ነው። ኦኬ ስለው የሳምፕል ላይን መስሪያ ምን ትመጣልናለች? ሳምፕል ላይን ቱል የምትባል ትመጣለች ማለት ነው። ይሄ ቀይ መስመር አሰመረ ማለት በራሳችን ማኑዋሊ መስራት እንደምንችል ለማመልከት ነው። ይህን ሁሉ ኪሎ ሜትር በራሳችን ቼንጅ ወይም ደግሞ በየሜትሩ በየምናምኑ መስራት በጣም ስለሚያሰለች እሱን እንተወና ማኑዋሊ እዚህ ጋር እንደምታዩት ምን አለች? ሳምፕል ላይን ክሬሽን ሜትድ የምትላለች ማለት ነው። እሷን ክሊክ እናደርጋለን። እሷን ክሊክ ስናደርግ አሁን የነበረው አት ቼንጅ ነበር፣ ግን ባይ ሬንጅ ኦፍ ቼንጅ ነው ማለት ነው። እኛ በምንሰጠው ቼንጅ አማካኝነት እንዲሰራ ለማድረግ ይሄን ክሊክ እናደርጋለን ማለት ነው። ክሊክ ስናደርግ እዚህ ጋር ኤዲት ማድረግ ይመጣልናል ማለት ነው። እሱን ኤዲት እናደርጋለን። ይህን ኤዲት ለማድረግ ምን ይለናል? ሌፍት ስዊች ዊድዝ እና ራይት ስዊች ዊድዝ ይላል። ይህ ማለት በየ ሳምፕል በምንወስድበት እስከ ስንት ሜትር ድረስ ይውሰድ እያለን ነው። እኔ እስከ 50 ሜትር ድረስ ውሰድ አልኩት ማለት ነው። 50 ይህንም ልክ 50 እለዋለሁ ማለት ነው። እንዴት ምን እንደሆነ በኋላ እናያለን ማለት ነው። ኢንክሪመንት አሎንግ ስትሬት እና ከርቭ የሚለው ደግሞ በየ20 ሜትሩ እንዲወስድልኝ አዘዝኩት ማለት ነው። ከዚያ ምን እለዋለሁ? ኦኬ እለዋለሁ ማለት ነው። ኦኬ ስለው ቀጥታ በራሱ ሳምፕል ላይናችን ድሮ ያደርግልናል። ትንሽ እንጠብቀው። እንደምታዩት በሚገባ ሳምፕል ላይናችን ስለሆነ ከዚያ እስኬፕ ብለን እንወጣለን ማለት ነው። እስኬፕ ብለን እንወጣለን ማለት ነው። ሳምፕል ላይናችን ሰርቶልናል ማለት ነው። እንደምታዩት ይሄ ሳምፕል ላይን ተብሎ ይጠራል ማለት ነው። አምሳ ያልኩት ከዚህ ከአላይመንታችን ሴንተር ወደ ቀኝ በኩል 50 ሜትር ወደዚህ ሄዶ ይስራልኝ፣ እንዲሁም ደግሞ ወደ ግራ ደግሞ ከሴንተር ላይናችን ከአላይመንታችን ወደ ግራ 50 ሜትር ርቆ ሳምፕል ላይን ይውሰድልኝ ብዬን ያዘዝኩት ማለት ነው። በየ20 ያልኩት ደግሞ ከዚች ላይን እስከዚች ላይን ያለችዋ 20 በ20 ኢንተርቫል ስራልኝ ያልኩት ማለት ለምሳሌ እዚህ ጋር 2+4=20 ይላል። 2+4=40 20 እየጨመረ ሄደ ማለት ነው። ይህ ማለት ሳምፕል ላይን ተብሎ ይጠራል ማለት ነው። ስለዚህ ሳምፕላችን በዚህ መልኩ ከሰራን ታይ የሚሆን ምንድን ነው? ሴክሽን ቪው መስራት ነው። በሁለት መልኩ ሴክሽን ቪው መስራት እንችላለን። እነሱን በሚገባ እናያለን ማለት ነው። በመጀመሪያ ደረጃ እዚህ ሴክሽን ቪው ላይ ሆም ታብ ላይ ሴክሽን ቪው ይላል። ያው በመግባት ክሊክ አድርገን ክሬት መልቲፕል ቪው ክሬት ሴክሽን ቪው የሚላለ በዚህ በሁለቱ መንገድ መስራት እንችላለን። ወይም ደግሞ እዚህ ጋር አንዷን ሰሌክት በማድረግ ሴክሽን ቪው መስራት እንችላለን ማለት ነው። ሴክሽን ቪው መስራት እንችላለን። ሰሌክት ስናደርገው
ክሬት ሴክሽን ቪው ይላል ማለት ነው። ክሬት ሴክሽን ቪው የሚለው ላይ ክሬት ሴክሽን ቪው ላይ መልቲፕል ሴክሽን ቪው ይላል ማለት ነው። የዚችን ብቻ መስራት ከፈለግን ክሬት ሴክሽን ቪው እንለዋለን ማለት ነው። የአጠቃላይ ሙሉ መስራት ከፈለግን ደግሞ ክሬት መልቲፕል ሴክሽን ቪው እንለዋለን ማለት ነው። ስለዚህ በዚህም መስራት እንችላለን። በዚህኛው ኖርማል በሆም ታብ ባለው መስራት እንችላለን ማለት ሆም ታብ ላይ ባለው ቪው ላይ በመግባት ክሬት መልቲፕል ሴክሽን ቪው ማለት እንችላለን ማለት ነው። በዚያኛው በዚህኛው ብንለው ተመሳሳይ ስለሆነ ማለት ነው። ስለዚህ እኔ ሴክሽን ቪው በሆም ታብ ባለው ሴክሽን ቪው ገባው ማለት ነው። እዚህ ጋር ያሉ ኢዲት የሚደረጉ ነገሮች አሉ፣ እነሱም ኢዲት እናደርጋለን ማለት። የመጀመሪያው ጄኔራል ነው። ጄኔራል ላይ ሴሌክት አላይመንት ይላል። አላይመንት አላይመንት ዋን ነው። ሌላ ካለ እዚህ ጋር ያው መምረጥ መቻል አለብን። ሳምፕል ላይ ግሩፕ ኔማችን ቅድም ኤስኤል ኮሌክሽን ዋን ያልኩት መምጣት መቻል አለብን። ቼኔጅ ሬንጁ አውቶማቲክ ነው ሙሉ ምሳሌ ማለት ነው። ሴክሽን ቪው ኔም ይሄን ያለበትን ራሱን እሱ ዲስክሪፕሽን ካለው ዲስክሪፕሽን መስጠት ትችላላችሁ። ሴክሽን ቪው ስታይሉ ሮድ ሴክሽን ነው ማለት ነው የሚሆነው። ከዚያ ኔክስት እንላለን ማለት ነው። ኔክስት ስንለው ቅድም ሁለት አይነት የሴክሽን ቪው አሰራር አለ ያልኳችሁ፣ ፕሮዳክሽን እና ድራፍት። ይሄ ፕሮዳክሽን ብለን የምንጠራው እንደምታዩት እዚህ ታይትል ብሎኩ ሙሉ ድሮይንጉን ሰርቶ ነው የሚሰጠን። በቃ ይሄ ፕሪንት ተደርጎ እንዲወጣ ተደርጎ ነው የሚሰጠን ማለት ነው። ይህ ማለት ፕሮዳክሽን። ድራፍት ብለን የምንጠራው ደግሞ ለማየት ብቻ ያለ ታይትል ብሎካችን ዝም ብሎ እንትሮችን ብቻ አጠራቅሞ ነው የሚያሳየን ማለት ነው። የድሮይንጋች ሴክሽን የተደረገው እንደዚሁ ነው የሚያሳየን። ፕሮዳክሽን የምንለው ደግሞ ኖርማል ታይትል ብሎክ ሰርቶ ያሳየናል። እነዚህ ሁለቱ ነው ያለን ማለት ነው። ይህን ታይትል ብሎክ ለመቀየር እዚህ ጋር በመግባት መቀየር ትችላላችሁ ማለት ነው የፈለጋችሁት። ለምሳሌ ሬሽዮችን ዋን ቱ ዋን ታውዘንድ ነው ማለት ነው። ከፈለግን ሌሎችን መምረጥ እንችላለን ማለት ነው። ሌላ የታይፕ አይነት ከፈለግን ደግሞ እዚህ ጋር ክሊክ በማድረግ መምረጥ እንችላለን ማለት ነው። ይህ ለፕሮዳክሽን ሴክሽን ቪው ላይአውት ለማድረግ ማለት ነው። እንደምታዩት ከዚህ ውስጥ በመግባት ቴምፕሌቶችን መፈለግ እንችላለን ማለት ነው። ከዚህ በተጨማሪ ድራፍት ብንለው ያው ኖርማል ድሮይንጉን ብቻ ለማየት ሴክሽን ቪው ለማየት ማለት ነው። ስለዚህ አሁን በፕሮዳክሽን እኔና በኋላ ደግሞ በድራፍት እንላለን። አሁን ፕሮዳክሽን ካደረግነው በኋላ ሴክሽን ፕሌስመንታችን ኔክስት እንላለን ማለት ነው። ኦፍሴት ሬንጃችን አውቶማቲክ ይሁን፣ ሌቭል ሬንጃችን ይህም አውቶማቲክ ያው ዲፎልት ሆኖ ሰር ብዬ ነው። እዚህ ጋር ሴክሽን ዲስፕላይ ኦፕሽን ይህን ያው የእሷን ሰርፌስ አለ ኮርደሩ፣ ይህን በራሳችሁ ኢዲት ማድረግ ትችላላችሁ። ሌብሎችን ኖ ሌብል ኖ ሌብል ይላል። ሌብል መጨመር ከፈልጋችሁ እዚህ ጋር ሌብል መጨመር ትችላላችሁ ማለት ነው። ይህ ዲፎልቱን ይዞልኝ ይሄድ። ከዚያ ኔክስት ለዋለሁ። ዳታ ቦክስ ወይ ደግሞ ዳታ ባንድ የምንለው ከቶፕ ነው ከላይ ከራይት ነው የሚሆነው የሚለውን በራሳችሁ መርጣላችሁ። ብዙ ጊዜ በቶፕ ቢሆን የሚመረጠው በቶፕ አረኩት ማለት ነው። እዚህ ጋር ሴሌክት ባንድ ሴቲንግ፣ ባንድ ሴቲንግ እዚህ ከታች ላይ ምንድን ምንድን ነገር ያካትት፣ ለምሳሌ ኤልዲቲ ሴክሽን አለ፣ ሜጀር ስቴሽን ኦፍሴት ወይ ኤሌቬሽን አለ፣ ኦፍሴት ኦኒል አለ፣ ስታንዳርድ ሚላል እየፈለጋችሁት መብረት ትችላላችሁ። ለእኔ ግን አሁን ኦፍሴት ኦኒል ያልኩት ማለት ነው። ከዚያ ኔክስት የሚለው ይጠፋና ክሬት ሴክሽን ቪው ይላል ማለት ነው። ስለዚህ ክሬት እንለዋለን ማለት ነው። ክሬት ስንለው ክሬት ካልነው በኋላ ቦታ ምረጥልኝ ይላል ማለት ነው። ሴሌክት ኦሪጂን ኦፍ ሴክሽን ቪው ይለኛል ማለት ነው። እኔ አሁን ለምሳሌ ይሁን ሊንክ አድርጉት ኦሪጂኑ እዚህ ጋር ክሊክ አደረግለታለሁ። ትንሽ ዋለ ከዚያ ሰርቶ ያመጣልናል ማለት ነው። ሰርቶ ያመጣልናል ማለት ነው። ትንሽ እንጠብቀው። እንደምታዩት በአራት በአራት ማዘን እያደረገ ሴክሽን ቪው ያመጣልኛል ማለት ነው። ይህን በሚገባ ሰርቶልኛል ማለት ነው። ኦፍሴት አለ፣ እያንዳንዱ ነገር አስቀምጦልኛል ማለት ነው። ይህ የመጀመሪያው ሜትር ነው። ሁለተኛው ሜትር ደግሞ ማኑዋሊ እንዴት መስራት እንደምንችል እናያለን ማለት ነው። ራሱ ሴክሽን ቪው ገባ፣ ሴክሽን ቪው ገባ። ሴክሽን ቪው ከገባ በኋላ ተመሳሳይ ስቴፕ ነው የምንሄደው። አንድ ሴቲንግ ብቻ የምናስተካክለው ማለት ነው። ይሄ እንዳለ ራሱን ይወስዳል። ኔክስት እለዋለሁ። አሁን ይችን ድራፍት አረጋታለሁ ማለት ነው። ድራፍት አረጋት፣ ኔክስት እላታለሁ። ተመሳሳይ ከእንትሩ ጋር እንዲሄድ አረገው እና ክሬት እለዋለሁ ማለት ነው። ክሬት ካልኩ በኋላ የት ላስቀምጥልህ፣ እዚች ጋር አስቀምጥልኝ አልኩት ማለት ነው። አስቀምጥልኝ ስለው እንደዚህ በአራት በአራት ማዘን ሳይሆን አጠቃላይ ሙሉ ሴክሽን ቪው ቁጭ ያደርግልናል። ለማየት ብቻ ለድራፍት ብቻ ነው የሚሆን ማለት ነው። ይህ ትንሽ እንጠብቀው።
እንደምታዩት በሳምፕል ሲሰራ ልክ እንደዚህ አድርጎ ያመጣልናል ማለት ነው። እንደዚህ አድርጎ ያመጣልናል ማለት ነው። ስለዚህ በዚህ በሁለቱ መንገድ ሴክሽን ቪውን ማውጣት እንችላለን ማለት ነው። ፕሮዳክሽን እና ድራፍት ብለን ማውጣት እንችላለን። ያው ቀድመን ሳምፕል ላይ ማስቀመጣችን ሳንረሳ ማለት ነው። በቀጣይ ፓርቶች ይቀጥላሉ። ለጨርሻለሁ። ባይ ባይ።